ጀምሮ እግርሽን ፈወስኩሽ ሰላምሽን መለስኩ አቅም ሰጠሁሽ ጉልበት ሰጠሁሽ በጌታችን ሳያይ በሽታ ሁሉ መለስኩሽ አሜን እዚህ ቤት እኔማ አገለግላለሁ ቤት እኔማ አስተያየቷ ክፍያው ተነስቶ ለመሄድ ብቻ እንጂ ለወሬ አይደለም የምትል ነው የሚመስለው። እኔማ አገለግላለሁ። አይዞሽ ከለተ አይዞሽ አይዞሽ በቃ። ደስ የሚለው ገና ፈውሱ ሳያልቅ እግሯ መንቀሳቀስ መጀመሩ ነው። ዲጄ ይራመዳለሁ። ወንጌላ ይራመዳለሁ። የበጀት እጥረት የለባቸው ቢያንስ ዊልቸር አድርገው ጀሶ ነገር ለጣጥፎ እንኳን ቢያመጧት ምን አለበት? እዩ ጨፋ ደግሞ እስልምና ተከታዮችን በቲቪ በኩል አርጎ ሲለውጣቸው ያሳየናል። ቲቪ ትናንት ይታየህ ነበር ከዛ ቴሌቪዥን ቤት ውስጥ ያለው? አዎ በጣም ነው መንገድ ገና ማለታችሁ እስልምና ተከታዮች በጣም ነው ወድቅ እኔ ታምሜ እሷ ናት ያሳየችኝ አንተ እንትን ማለት ነው። ኢትዮጵያ ተወልደን አድገን ሙስሊም አታውቁም ሊሉን ነው። አሳየችኝ ሲጀመር ትክክለኛ ሙስሊም ሴት ዘላ የወንድ እጅ ላይ አትንጠለጠልም። ኧረ ጆሮአችን ደማ እሷ ደግሞ አትወድም እንደዚያ ሃይማኖት ክርስቲያን ተከታይነት አትወድም። ስማ ጭራሽ ምንም አያውቅም ፉዞ ነው ነሆለል ነው ጨሌሌ ነው ምንም አያውቅም ወንጬ ነው ብሎ ያለ ሰው እኔ የምለው ማን ነው እነዚህን ሰዎች የሚመለምለው? ብሩስ ለተዋናይ ተከፍሎ አያልቅም እንዴ? አንተ በካራቴ ነው የምትለው የኑሮ ሁኔታ ከብዶት በቅርብ ጊዜ ላለመውለድ ሚስቱን መከላከያ ያስወጋ ወንድ ሁሉ ጉድ ፈላበት። አሁን በዚህ ቲቪ ስጸልይ የሚጸልሱ ሰዎች አሉ። መስፍን ያመከ ነው። በዚህ 15 ቀን ውስጥ የሚጸልሱ ሰዎች አሉ። ሚስት ይህን ቪዲዮ ካየች ማርገዙ አይቀርም። ሙስሊም የለም፣ ኦርቶዶክስ የለም፣ ክርስቲያን የለም። ከኋላ የተሰበሰቡት ሁሉ የእሱ የስራ ውጤት ናቸው። እዚህ ቤት ይመጣል ሰው ወልዶ ይመለሳል። ወገን ቸርቹ ማምለኪያ መሆኑ ቀርቶ ጋንዲ ሆኗል። እዚህ ቤት ይመጣል ሰው አርግዞ ይመለሳል። ለጌታ በልጆች የተዘመረ ቆንጆ ራፕ ዘፈን ማን ነው? መዝሙር ስሙልኝ እስኪ። ምንድናችሁ እናንተ? እውነት ምንድናችሁ? መዝሙሩና ራፑ ቢቀር እንኳን አሁን እነዚህ ልጆች አስተካክለው ራሱ ሽንት ቤት ይቀመጣሉ። እነዚህ ናቸው እኮ አድገው እንደ ግንባር ቀደም ፓስተር 26 አይሮት እና 76 መንታ ላይ ሰጥቻለሁ የሚሉት ለመስጊድም ለቤተ ክርስቲያንም ስትሰጥ ፈጣሪ ያለህን ይባርክልሃል፣ ሰርተ እንድታገኝ ከጎን ይሆናል። ቤተ ክርስቲያኒቱ አግዙኝ ባለችው መሰረት እዚህ እኔም እሰጣለሁ ያልኩትን ለመስጠት ቆሜ ነበረ። ወደ ቤተ ክርስቲያኒቱ ብር የፈረምኩኝ ነበረ። በጣም ነው የተገረምኩት። የሆነ ሜሴጅ ገባ። ግን የምን ስራ መባረክ ምናምን ከምትል ቀጥታ በአካውንት ብር የሚያስገባ ጧሪ ቸርች ቢኖርስ? እኔ ገና እዚህ ጋር ወጪውን እየፈረምኩ ነው። ይሄኛው የወጪ ሜሴጅ ምንድን ነው ብዬ ከፈትኩት። 45,000 እየገባ ነበር። ዘንድሮ ካበደ ለማበድ የተዘጋጀው ይብሳል ነበር። ኃይልዬ ነፍሱን ይማረውና 13,000 እየሰጡ 45,000 ማግኘት አዋጭ ስራ ነው። 32,000 ትርፍ ማለት ነው። አማኝነቱ ምናምን ይቅርብኝና ስራውን ብቻ ብታሰሩኝ አሪፍ ነበር በእናታችሁ። እኔ የሰጠሁት በእግዚአብሔር ፊት 13,000 ነው፣ የተቀበልኩት 45,000 ነው። አሁንም ለ97ኛ ጊዜ ልናገረ ከታች 56 አይነት አካውንት ጽፎ የሚለምነው የጌታ ሰው ለአማኞቹ የተረሳ አካውንት ላይ ሁሉ ብር በጸሎት አያዘንባል። ምንም የሌለው ደብተሬ ባላሰብኩት ሰዓት ቴክስት መጣልኝ። ገንዘቡን እንዲያንቀሳቅሱ ይምጡና የሚደረገውን ነገር ያድርጉ የሚል ቴክስት መጣልኝ። ደብተሩ ምንም የለው፣ 60 ብር ነው ያለው። አልጠቀምበት ጥየዋለሁ፣ አንድ አመት ያህል። አሁን ዝም ብዬ ሳየው ይህ የገንዘብ ጉዳይ በዚሁ ከቀጠለ ገንዘብ ሚኒስቴር ጋርም ሳይደርስ አይቀርም። ከዛ እስቲ አልኩኝና የሆነ ትንሽ ሳንቲም ይዤ ሄጄ አካውንት ውስጥ እኮ ብር አለሽ አለ። ሄጄ ምን ትላለች እቺ የሚከፍለው ግራ ገብቶ ሰራተኛ በግድ እያባረረ የኢንስታግራም ሴቶቻችንን የህልውና ጥያቄ የሆነውን ሜካፕና ሂውማኔር ትርፍ ነው አይግባ ያለው መንግስታችን ለምን አንድ ጊዜ እነዚህን ፓስተሮች አሰብስቦ ካዝነው ላይ ያዘልኝ? ጥራው 65 ብር ነው የመጨረሻ ሟጥጬ ሳወጣ ማለት ነው። ከዛ ገንዘብ አለኝ ምን ያህል ነው? 13,000 ብር። ስራ ጠፍቶ አንዳንድ ልጆች እንዴት እንደገቡ ግራ ሲገባኝ ለካ መልሶ ይሄ ነው። እንደዚህ የሚጣሉበት ካንተ የፈለጉ ነገር አለ። ያ ነገር ስለማታደርጋቸው እነሱ ፈተናም ካለፍክ በኋላ በኢንተርቪው ነው አንተ የሚጥሉ። ማንም
እንግዲህ ሀገራችን ኔታ ይሄ ነው የሰውዬ እንደምታዩት በወጣትነቱ ተመረቆ ስካውን ስራ እየፈለገ ነው ያለ ፈተናውን ላሻገር አዎ አሜን አሻገር ለከለለና ይወት ትርቀን እንግዲህ አሁን ፈተናም አይደረግም ኢንተርቪው አይደረግም ተጠርተ ትሾማለ አሜን ይሄው ማካቹ ባርትራ ሳውንድ ይያዩት መስፍኔ አሁን እነተ የኢትዮጵያ ችግር ልጅ ነው ነብይ እኔ እኮ ኤልያስ ነኝ ይለኛል ራኩቲላ ጀላ አጣባቆ ሰደረ አሰኒ ሞኖ ሞሲ ባባ ቦያ ሰደረ አሁን ሰደረ በለኝ ሞልቶ መንቀሳቀሻ አጣሁ ህዝብ ለማራባት ይሄ ሁሉ ጥረት የሴትዮዋ ሆድ የተነፈው በመስፍን የሳክስ መሆን አለበት እንደዚህ ይለኛል ወዳንቺ ቤት ማህፀኔ 10 20 ዓመት ተዘጋ መጥሎ ይሄው ካምፓኒ አለ እዚህ የልጆች ካምፓኒ አለ እግዚአብሔር እንዲህ በለው አለ አንድ አንተን የማስነሳ በፈውስ ላይ ነው ራባና ሰበረ በዲያላሶ አጣባቆ ሰደረ አሜን ገባብኝ አረ የፈለገ ነገር ቢሆን ወንድ ልጅ ገባብኝ አይደል ላክ ብር ተከፍላችሁ ጂም ተሰለጥቱን ሰዎች ጉድ ፈላባችሁ ይሄ ቦርጭ እንዲጠፋ ትፈልጋለህ በ30 ሴኮንድ ጻሉት ቦርጭ የሚያራግፍ ማስተር ባትወልሃል አሁን ኪሎን ታቃላ አቋል 100 ምን ነው ተመሰከረ ተመሰከራል ከፋር ልጆቻችሁ ደምሮ እግርሽ ፈወስኩሽ ሰላምሽ መለስኩ አቅም ሰጣውሽ ጉልበት ሰጣውሽ ለጌ በተንሳያ በሳ ሁሉ መለስኩሽ አሜን እሺ ዲቤ እኔማ አገለግላለሁ በይ እኔማ አገለግላለሁ አስተያየቷ ክፍያው ተነስተው ለመሄድ ብቻ እንጂ ለወሬ አይደለም ምትል ነው የሚመስለው እኔማ አገለግላለሁ አይዞሽ ከለቴ አይዞሽ አይዞሽ በቃ ደስ የሚለው ገና ፈወሱ ሳይል ከግራ መንቀሳቀስ መጀመሩ ነው ዲጄ ይራመዳለሁ ወንጌላ ይራመዳለሁ የበጀት ረት የለባቸው ቢያንስ ዊልቸር አርገው ጀሶ ነገር ለጣጥፎ እንኳን ቢያመጣት ምን አለበት እዩ ጭፋ ደግሞ እስልምና ተከታዮችን በቲቪ በኩል አርጎ ሲለውጣቸው ያሳየናል ቲቪ ትናንት ግታየህ ነበር ተሳ ቴሌቪዥን ቤት ውስጥ ታያላችሁ አው በጣም ነው መንከታ ገራማውታችሁ እስልምና ተከታዮች እስልምና በጣም ነው ወድክ እኔ ታመሜ እሷ ናት ያሳየችኝ አንተን እንትን ማለት ነው ኢትዮጵያ ተወልደናል ግን ሙስሊም አታውቁም ሊሉን ነው አሳየችሽ ሲጀመር ትክክለኛ ሙስሊም ሴት ዘላ ይሁን ድጅ ላይ አትንጠለጠልም አራጆሯችን ደማ ተደብቀሽ እሷ ደግሞ አትወድም እንደዛ የሃይማኖት ክርስቲያን ተከታይነት አትወድም ስማ ጭራሽ ምንም አያውቅም ፉዞ ነው አረ ነው ሆለል ነው አረ ባክ ጨለሌ ነው ምንም ማቅም ወንጤ ነው ብሎ ያለ ሰው አለ እኔ ምለው ማን ነው እነዚህን ሰዎች የሚመለምለው ብሩስ ለተዋናይ ተከፍሎ ያልቅም እንዴ አንተ በካራቲ ነው የምትለው ምን ልጅነት የለው ሰማልኝ እናት በርባሪ ሰማልኝ የኑሮ ሁኔታ ከብዶት በቅርብ ጊዜ ላለመውለድ ሚስቱ መከላከያ ሶጋ ወንዶሉ ጉድ ፈላበት አሁን በዚህ ቲቪ ስጸልይ ሚጸንሱ ሰዎች አሉ መስፍን ያመከነው በዚህ 15 ቀን ውስጥ ሚጸንሱ ሰዎች አሉ ሚስቲን ቪዲዮ ካየች ማርገዟ አይቀርም ሙስሊም የለም ኦርቶዶክስ የለም ክርስቲያን የለም ቆላ የተሰበሰቡት ሁሉ የሱ ስራ ወጤት ናቸው እዚህ ቤት ይመጣል ሰው ወልዶ ይመለሳል ወገን ቸርቹ ማምለኪያ መሆኑ ቀርቶ ጋንዲ ሆናል እዚህ ቤት ይመጣል ሰው አርግዞ ይመለሳል ለጌታ በልጆች የተዘመረ ቆንጆ ራፕ ዘፈን ማን ነው መዝሙር ስሙልኝ እስኪ መዝሙሩና ራፑ ቢቀር እንኳን አሁን እነዚህ ልጆች አስተካክለው ራሱ ሽንት ቤት ይቀመጣሉ እነዚህ ናቸው እኮ አድገው እንደ ግንባር ቀደም ፓስተር 26 አይሩፍና 76 መንታ ልጅ ሰጥቻለሁ የሚሉት እመሰቀ